سلام سلام እንደምን አላችሁ የምሳሌ ቲዩብ ተከታታዮቻችን ዛሬ እንደተለመደው በአዲስ ነገር መተናል ያው የባል ስጦታ መሆኑ ነው አንዳንድ ቪዲዮዎች አሉ እስቲ ዘና እንበል ጥምቀትን ዘና ብለን እናሳልፍ በሚለው አንዳንድ ቪዲዮዎች ይዘንላችሁ ቀርበናል ወደ ቪዲዮዎቹ የመጀመሪያው ቪዲዮ እንግዲህ እንደምታዩት እንሳ ነገር ነው ያስቸገረት ነው እንጂ በጣም ያሮ አግሪያው ጥንራ ምን ያለ ነው ሰው እንደምታዩት ኦ ማይ ጋድ ኦ ማይ ጋድ አንዳንዴ ልብ ሊኖር ይገባል እንደምታዩት ايه سوي በጣም እየሮጠ ነው እና ልብ ከሌለን አስቸጋሪ ነው Oh my god. Come back to Bora, Marathon. Oh my god. Oh my god. That hasn't been a mistake you have won. I don't have any. I'm not so bad. I'm not so bad. I wish I was going to do this. I'm going to do this. No. የቀን በጥለት ማለት ይሄ ነው እንግዲህ ልክ አጥቃቀም ልክ ከነፈረ ዝብ ለበለ ማይ ጋድ አረስማ አስተናገደ በነገራችን ላይ እዚህኛው ቪዲዮ ላይ ጓደኛው ነውና ማስክ ለብሶ ነው ልብስ አሻንጉሊት ልብስ ለብሶ ሊያስፈራራው አስቦ ነውና ሰውየው እንዴት እንደሚያደርግ ኮንስትራክሽን ቦታ ላይ ነው ሰውየው እንዴት ሪአክት እንደሚያደርግ ነው አይታችኋል የምትጋልበው ፈረስ ወይ ምናምን አይደለም ሰጎን ነው ልትጋልብ ያሰበችውና እስኪ ምን እንደምትሆን አብረን እናያለን አንዳንዴ ሰው ቀበጥ ይላል ቻይናዎች ምን ባሰ ከመጣችሁ በቃ ሰጎን የሚጋለባል ለካ ዋው እቺን ጆሮ በጣም በቃ እንደተመቻት ታስታውቃለች አይኗን አከዳደ ነው ካንፈሯ ከይ መጨረሻ ማማ
رومانتيك يوم نزيد روما بي أزيكا فارس ميقال لبونا ساقونا الذي ليقات مفلق يهون لتبالات شوائنة نقر ساقونا كالاقا نا ساقونا اقا يقات ما تعلم عنا نيونا ساقونا بكا قات ما تعلم عنا كذا استبر بولا لك አንዳንድ ከብት በጣም ጥጋበኛ ከመሆኑ የተነሳ ጀልባ ላይ ወጥቶውላ ሊገጥም ይችላል እና ከንሳ ጋር መጣላት በጣም መጥፎ ነው ለሰባዩ በፊስ ነው ይሻላል ዶክ ዶክ አብሮት ገባ ማለት ነው ዋው ተከትሉ እህ ባል ላይ ይመስለኛል የውጪ ባል ላይ ይመስለኛል አንድ ከብት አምልጦ ነው ልክ እንደኛ ሀገር እንደሚያመልጡት እና ሰውየው በቃራየውም ሰውየው ከብቱ ከኋላው አለ ልክ ምን እንደሚያረጋ ايه دي كاركو سو بتاعو جوجل كي دورو يعني لابسام نام زين طالب دولو انزال كنا بزي مسل غادني لك بس ما متنا واو اجرم ما ايت نو ايتوچن باندافا ود 10 منام يونيو ايتوچ يزالج ارا دنيت look demo yekdemo anaytachual bandafa 10 mana mana aytiza chinwan demo yat den gitayero tech malatno tin tiyatin chizo dinato chitam migerna oh my god andadi begku aimba ni betarawan sto farasen yemetala akam yallo begum malena beg sitay ketengagu niyaw lemsari ulet beg yetayew Oh my god. ድምጾች ደስ ይላሉ። እንዴ የድምጽ ስብስብ ናቸው? Oh my god. እቺ ጦጣ ታኝታለችና ታኝታ ሲቀሰቀሳት እንዴት እንደምትሆን እንዳልተኛ አክስታረክ ደው መልሳን ከዚህ ኪንዶሮያ እሳት አለ ይመስለኛል ጎጆዋ ነው ጎጆዋ እየተቃጠለባት መሰለኝ እርግጠኛ አይደለሁም ግን ዘላ ልትገባ ያባችና ፍቶዳ አላት መልክ ማለት ያቺ ለራሱ ይዛባታል ያው ለዚህ ጋር ምን ይላል በጋ አትሁን የሚባለው ለዚህ ምን ይላል በጎች ይላል ከዛ እስቲ ለምንድን ነው በጋ አትሁን የሚባለው ታፋችሁ ባታገርም ታፋችሁ ባ አሁንም ግን በጋቱን በጋቱን ያምር እንደዚህ ሆኖ ደግሞ ይጥራባል በጎች በጎናቱ ካላችሁ በግነታችሁ ብቻ ይቻላል አረ በግ እሺ አያያችሁ ካውና ላይታችሁ አንዳንዴ ከእንስሳት ጋር ግጭት ውስጥ መግባት እንዳጠቃላይ በጣም መጥፎ ነው ይሄን ሰውዬ ይሁት ዳክሽ ነገር ያባረረው ነው ለምን ገባው እስቲ መስላል ምን አርጎት እንደሆነ አላውቅም ሰው በጣም ፈሱላል ቻለ አይዳ እ ጉማሪ ማክል ሰውዬ አንድ ትንሽ ሜዳክዬ በቃ ደስ ታሰቃየው ማለት ነው ኦ ዋ የዛሬ ቪዲዮአችን እንደምታዩት ይሄን ይመስላል በጣም አስቂኝ ናቸው በቀጣይ እስከምንገናኝ እንግዲህ ያው መልካም ቆይታ ላለውን ምሳሌ ቲዩብን ላይክ ሼር ፎሎ ማድረግ አትርሱ እንደዚህ የነሳሰሉ ቪዲዮዎችን ይዘንላችሁ እንቀርባለን የተለያየ ፕሮግራሞች ይኖሩናል ሁሉ ጊዜ ከምሳሌ ቲዩብ ጋር አብራችሁን ቆዩ እንደዚህ ዘና ያላችሁ መቆዩበት ሁኔታ ይፈጠራል እናመሰግናለን መልካም ቀን